የዜጎች ሰብአዊና ዲሞክራሲያዊ መብቶች ሲጣሱ መመልከት አዲስ አይደለም። በተለያዩ አካባቢዎች ሰብአዊና ዲሞክራሲያዊ መብቶች በቡድን የሚሆን በተናጠል ሲጣሱ ህግን የተከተለ እርምጃ ሲወሰድ አይታይም። ችግሩን መቅረፍ ካልተቻለ የሰው ህይወት ይጠፋል፣ አካል ይጎላል፣ ሰላም ይደፈርሳል። እንዲሁም ዜጎች የዕለት ተዕለት እንቅስቃሴዎችን መከወን ተስኗቸው በመንግስት ላይም አመኔታ ያሳጣቸዋል። በእርግጥ መንግስት የዜጎችን ሰብአዊና ዲሞክራሲያዊ መብቶችን ለማስጠበቅ ጥረቶችን እያደረገ ቢሆንም የመብት ጥያቄው ቀርቶ ሶስቱን መሰረታዊ ፍላጎቶች ማሟላት ተስኗቸው በሞትና በህይወት መካከል በመዲናዋ ጎዳናዎች የፈሰሱ በርካታ የጎዳና ተዳዳሪዎች የሚታደጋቸው ሲናፍቁ ቆይተዋል። ከተማ አስተዳደሩ የጎዳና ተዳዳሪ ዜጎችን በአንድ ማዕከል አሰባስቦ እርዳታው ይብዛም ይነስም ጥረት እያደረገ ነው። ከጎዳና ተነሺዎቹ በሚፈልጉት ሙያ ዘርፍ ስልጠና እንዲወስዱ ወደ ትውልድ አካባቢያቸው መመለስ ለሚሹ ድጋፍ አድርጎ ከቤተሰቦቻቸው ዘንድ እየቀላቀለ ስለመሆኑም ይነገራል። ዜጎችን ከጎዳና ለማንሳት በተደረገ ርብርብ ከተለያዩ የመዲናዋ ጎዳናዎች ተነስተው በየካ ኮተቤ መሳለሚያ ግሎባል ማዕከል የሚገኙ ወጣቶች ለነሱ አገልግሎት በሚያቀርቡ ሰራተኞች ጭምር ሰብአዊ መብቶቻቸው እየተጣሱ መሆኑን ይገልጻሉ። የተሰበሰቡ በጎዳናው ስም ነው ለኛ እየደረሳል። ተጠቃሚ ማን ነው? የቀበሌ ካድሬ እንጂ ቡካለን ደረቁ ማለት ነው። እሱ ምንድነው መታለያ ለክ እንደ ህፃን አይደለም መታለያ ነው ያደረጉን። ገብ የመጣንበት መንገድ ይታወቃል። ሶኞች ነን አው ይታወቃል። ይሄ እሱ ደግሞ ዝም ብሎ አይተውም። እሱ እንድንተው ለምሳሌ ጋይዳንስ የሚባል ትምህርት አለ እሱ አልሰጠንም። እና የግቢው አስተዳደር መሪያችንም እኛ አናቅም። በየተራ ይመጣሉ፣ ፎርም ሁለት ወርም ይሰራሉ፣ የራሱ ይቀየራል። ያው እየዘረፉ ነው የሚወጡት ማለት ነው። በቃ ሌላ ነገር የለውም። እና ይሄ ነገር የአዲስ አበባ ህዝብ እንዲያቅልን በቃ እየተጨቆን ያለነው እየተሰቃየን ያለነው መንግስት አሁን መስከረም ላይ የሚወጣው አዋጅ አለ የተናገረው ራሱ ተናግሯል። ማንም ሰው ጎዳና ላይ ልመና ላይ እንዳይገኝ እያለ እየወራ ነው በየሚዲያዋ። ግን እዚህ ጋር እዚህ ክፍለ ከተማ ግን በየቀኑ አንድ ሰው ሁለት ሰው ይባራል። የተጻፈው ሌላ ነገር ነው፣ እኛ የምንመገበው ደግሞ ሌላ ነገር ነው። እኛ ማለት በቃ በመንግስት ላይ ምንም ከዚህ በኋላ ምንም አይነት እምነት የለንም። በቃ መንግስት ቃል የገባላቸው የምግብ አቅርቦት፣ የገንዘብ የሙያ ስልጠናና መሰል ድጋፎች እየተደረገላቸው እንዳልሆነ በማዕከሉ የተጠለሉ የጎዳና ተነሺዎች ይገልጻሉ። አሁን ጓደኛዬ ሞቷል። እኔ አንድ ጓደኛችን ደግሞ ትንሽ በቃ በምግብ ጉዳይ ተነጋግሮ ከፖሊሶች ጋር ጥርሱ ወልቋል። እኔ ራሱ በፌሮ ነው የተመታሁት፣ ጉልበቴ ራሱ ተመቷል። ለምን ሲጋራ አጭስክ ብሎኝ ማለት ነው። ጎዳና ከወጣው 7 ዓመቴ ነው። እኔ ግን በቃ እዛ ጋር የሆነ ያለው ነገር በጣም በጣም የሚያስጠላ ነገር ማለት ነው። በጣም እኔ በቃ የአዲስ አበባ ህዝብ ምንም ምንም ባይረዳን ራሱ ደስ ይለኛል። አሁን ጎዳና ሲባል በቃ ምንም በቃ እንደ ሰው እንኳን አንታይም። ግን ሰው ነን እኛ፣ መሊና አለን። ወደን አይደለም ወደ ጎዳና የወጣ ነው፣ አጋጣሚ ነው። 10ኛ ክፍል ትምህርት ጨርሻለሁ። ሲዮዚ አውቶ መካኒክ ሌቨል 2 አለኝ። ግን በሱ እንኳ አስቀጥሩኝ ስላቸው አናስቀጥርም ነው ያሉኝ። ልብስ አይሰጠንም፣ ሳሙና ራሱ አይሰጠንም። የገላ ሳሙና ማለት ነው። ሶፍት ይሰጠናል። ሶፍት ይሸጥን ነው የገላ ሳሙና ራሱ ምንገዛው። እኔ እዚህ ቦታ ስመጣ ስራ ያስይዘኛል ብዬ እንጂ በሙሉ አካሌ እንዲለምንብኝ አይደለም። በአንድ ያ ደረጃ የመጣሁት ምንም ከሚወራው ወሬ ጋር ምንም አይገናኝ። የሚወራልን ወሬ ሚዲያም ላይ የምንሰማውና በተግባር የምናየው ነገር ምንም አንድ አይደለም። ስንቱ ተለውጧል ይላሉ። እስኪ የተለወጠ እስኪ ፊት ለፊት መጥቶ እስኪ አውራ። ማንም የተለወጠ የለም፣ የተጨቆነ ነው ያሉ፣ ከኔ ጭምር ማለት ነው። ከገባው ቀን ጀምሬ እኔ ምንም ያየው ያገኘሁት ነገር የለም። 7 ወር ተቀምጬ 1 ወር ነው የሰለጠንኩት። 14 ዓመት እኔ ጎዳና ላይ ስኖር እንደዚህ ድርጅት እኔ ያንቋሸሸ ድርጅት የለም። የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ የማህበራዊ ደህንነት ልማት ማስፋፊያ ዳይሬክተር አቶ እንዳሻው አበራ በማዕከሉ ውስጥ እንደነዚህ አይነት የሰብአዊ መብት ጥሰቶች የሉም፣ ከእውነት የራቀ መረጃ ነው ይላሉ። አንደኛው እየሰራን ያለነው ነገር እስር ቤት አይደለም። እነዚህ ቦታዎች ከ50 ሺህ በላይ የሚሆኑ ጎዳና ተዳዳሪዎች ባሉበት ከተማ ውስጥ ወደ 3 ሺህ የሚደርሱትን ሰዎች አንስቶ በዚህ አይነት ትሪት አድርጎ ከዛ ከችግራቸው አላቅቃለሁ ብሎ ማሰብ ከባድ ነው የሚሆኑ። ስለዚህ እዛም ደረሰብን የሚለውም እንግዲህ እስከ ሞት ድረስ ደረሰ የሚባለው ውሸት ነው፣ ከእውነት የራቀ ነው። እንደዚህ አይነት እንትን አያያዝም የለም ተቋማት ውስጥ። ማዕከል ውስጥ እየኖሩ የገንዘብ ድጋፍ እንደማይደረግ ሆኖም ወደ ትውልድ አካባቢያቸው መሄድን ለመረጡና ተደራጅተው መስራት ለመረጡ ብቻ የገንዘብ ድጋፍ እንደሚደረግም አስረግጠው ያስረዳሉ። አንደኛ እኛ ሰዎች ተቋም ውስጥ አገልግሎት እየሰጠናቸው ብር በምንም ታምር አካውንታቸው ላይ አናስገባ። ይህ መሆንም ስለማይጠበቅበት ማለት ነው። አንደኛ መወሰን መቻል አለበት። ወደ አካባቢ መቀላቀል እፈልጋለሁ የሚሰራው አለ ካለ በዛ መሰረት ድጋፉ የሚተላለፍበት አግባብ አለ። ሁለተኛው ደግሞ በስራ ተገኝቶለት ወደ ስራ የሚገባ ከሆነ ማለት ነው። ሶስተኛ ደግሞ ተደራጅቶ የሚገባ ከሆነ አሁንም ለመነሻ የሚሆነው ነው ይሄ ካፒታል እንጂ እዛ ቁጭ ብሎ አካውንታቸው ላይ አስገብተን
የሚጠቀሙበታል። ተቋም ውስጥ ሆኖ ይነስም ይብዛ በአቅም በፈቀደ መጠን አገልግሎቶቹ እየተሰጣቸው ነው ያሉት ማለት ነው። አቶ እንዳሻው አክለውም ወጣቶቹ በማዕከል ውስጥ ሲኖሩ የሚያጋጥማቸውን ፈተናዎች ለማለፍ ራሳቸውን ማዘጋጀት እንዳለባቸውና የሀገሪቱን የአቅም ውስንነት ታሳቢ ማድረግ እንደሚያስፈልግም ይገልጻሉ። የሚስተዋሉ ችግሮች በደሃ ሀገር ውስጥ ሆነን ልክ ስታንዳርዱን የጠበቀ አገልግሎት መስጠት አንችልም። ያለንበት ሁኔታዎች ሲጀመር ያንን አገልግሎት መስጠት የሚያስችል የተደራጀ ተቋም የላትም ከተማዋ ማለት ነውና፣ በነዛ ሁኔታዎች ውስጥ ሰዎች ራሳቸውን መስጠት መቻል አለባቸው። ለችግሮቻቸው የመጀመሪያው መፍትሄ መስጠት ያለባቸው እኛ ፋሲሊቴት ነው የምናረጋው። እዚህ በዚህ ውስጥ አላልፍም ያለው ሰው ምንም አይነት አካላዊ ቅጣት ውስጥ አንገባምኝ። በዚህ አይነት ነው ማህበራዊ አገልግሎቱ የሚሰጠውና የአዲስ አበባ ሴቶችና ህፃናት ጉዳይ ቢሮስ ምን እየሰራ ነው አሃዱ ጠይቋል። የህፃናት ዘርፍ ምክትል ቢሮ ኃላፊ ወይዘሮ ሜሮን አራጋው ቢሮአቸው የተለያዩ የቁሳቁስ ድጋፎችን እያደረገ መሆኑን ይገልጻሉ። 3400 የሚሆኑ ዜጎች ተነስተዋል። ያኔ ህፃናትም ሴቶችም ወንዶችም ነው የተነሱትና በተለያዩ የመጠለያ ማዕከላት ነው እንዲቆዩ የተደረገው። ስለዚህ የተለያዩ ራሳቸውን አስችሎ ለማውጣት ወደ ቤተሰብ የሚቀላቀሉት እንዲቀላቀሉ ለማድረግ ስራ፣ ስልጠና የሚፈልጉ ስልጠናን እንዲያገኙ የማድረግ ስራዎች እስካሁንም እየተሰሩ ያሉ ናቸው። የሴቶችና ህጻናት ጉዳይ ቢሮ ድርሻ የነበረው ከመጀመሪያው አንስቶ ያው የራሱን ባለሙያዎች በመመደብ ህጻናትና ሴቶችን የሚመለከቱ ጉዳዮች የኤጅ ግሩፓቸው ወይም ደግሞ ጾታቸው የሚፈልገውን ኒድ ስፔሲፊክ ኒድ መለየትና እዛ መሟላቱን በተቻለ አቅም መሟላቱን ማረጋገጥና አሲስት ማድረግ ነው። ሰራተኛና ማህበራዊ ጉዳይ ቢሮ ምንም አይነት የሰብአዊ መብት ጥሰቶች የሉም ቢልም ወይዘሮ ሜሮን ግን በዚህ ሐሳብ አይስማሙም። ሴቶች ላይ ጥቃቶች እንደደረሱም በማሳያነት አንስተው ያስረዳሉ። ከዚህ በፊት በነበሩ መጀመሪያው ዙር ላይ ነበሩ ሴቶች ላይ ጥቃት ሙከራ ማድረግና እነሱም በህግ እንዲጠየቁ ያደረግንበት ሁኔታ አለ። ጠበቃና የህግ አማካሪው አያለው ቢታኒ መንግስት ከተለያዩ አካላዊና ስነ ልቦናዊ ጥቃቶች ለመከላከልና በመርታማነት ላይ እንዲሰማሩ አስቦ ከጎዳና ላይ ሰብስቦ በአንድ ማዕከል ባስቀመጣቸው የጎዳና ተዳዳሪ ዜጎች ላይ የሰብአዊ መብት ጥሰት ከፈጸመ ከባድ ወንጀል ነው ይላሉ። እናንተን ከተለያየ ጥቃት ወይም ከሚደርስባችሁ የተለያየ ኢኮኖሚያዊም ሆነ ማህበራዊ ገለልተኝነት እታደጋችኋለሁ ብሎ አንድ መሰብሰቢያ ተቋም ውስጥ ካስገባ በኋላ እንደዚህ አይነት ጥቃት ይደርስብናል ብለው በእውነት ደርሶባቸው ከሆነ ጥቃቱም በትክክል ተግባራዊ የሆነ የተፈጸመባቸው መሆኑ ከተረጋገጠ ይሄ በጣም አስደንጋጭና አስቸኳይ የእርምት እርምጃ ሊወሰድበት የሚገባ ነጥብ ነው። ህግ በምንም አይነት መልኩ አካላዊ ጥቃትን አይደለም የስነ ልቦና ጥቃትን ሁላ እንደ ወንጀል የሚያይበት የህግ ስርዓት ባለበት ሀገር ላይ እንደዚህ አይነት ነገር ይፈጸማል ተብሎ እንደ መረጃ መስማት በራሱ አስደንጋጭ ነው። ለኔ እውነት ለመናገር ከጎዳና ተነሺዎች በመንግስት ቃል የተገባላቸው ካልተፈጸመላቸው፣ የሰብአዊ መብት ጥሰት ከተፈጸመባቸው በመንግስት ላይ ያላቸው እምነት እንዲሸረሸር ከማድረግ ባለፈም የከፋና የተመሰቃቀለ ህይወት ውስጥ እንዲገቡ ያደርጋቸዋል የሚሉት ደግሞ የስነ ልቦና ባለሙያ የሆኑት ኢሳያስ አበበ ናቸው። ቃል የተገቡ ነገሮችና የተሰጡ ተስፋዎች ተግባራዊ የማይደረጉ ከሆነ በብዙ ጥረት የተገነባው እምነት እንደገና የመሸርሸር አደጋ ሊያጋጥመው ይችላል። በዚህም የተነሳ ለድባቴ፣ ተስፋ መቁረጥ፣ ለራስ ያለ ዝቅተኛ አመለካከት ወዘተ ችግሮች ሊጋለጡ ይችላሉ። ጸረ ማህበረሰብ ባህሪያትን ያንጸባርቃሉ። በዚህም የተነሳ ከዚህ በፊቱ በበለጠ ሁኔታ አግረሲቭ የመሆን በወንብድናና ሌሎች ወንጀል ነክ ስራዎች የመሰማራትና በዚህም ምክንያት በከተማዋ ወንጀል ነክ እንቅስቃሴዎች እንዲበራከቱና የበለጠ እንዲስፋፉ ያደርጋል። በአጠቃላይ ወደ ከፋና የተመሰቃቀለ ማህበራዊና ስነ ልቦናዊ ቀውስ ውስጥ እንዲገቡ ያደርጋል። የአዲስ አበባ ከተማ አስተዳደር ከንቲባ ጽፈት ቤት በበኩሉ ከማዕከሉ ምንም የደረሰው የአካላዊም ሆነ የሰብአዊ መብት ጥሰት እንደሌለ ነግሮናል። ጽፈት ቤቱ አክሎም የተባለው ነገር እውነት ከሆነ ህጋዊና አስተዳደራዊ እርምጃዎችን እንደሚወስድም ለአሃዱ ገልጿል። በመዲናዋ የሚገኙ የጎዳና ተዳዳሪዎችን በዘላቂነት ለማቋቋም ኮሚቴ አዋቅሮ የተለያዩ ድጋፎችን ሲያሰባስብ የቆየው የአዲስ አበባ ከተማ አስተዳደር እስካሁን 85 ሚሊዮን ብር ገደማ ለወጣቶች ፈሰስ ማድረጉን የተገኘው መረጃ ይጠቁማል።